Okay guys, welcome back. ይሄ ሁለተኛ ቪዲዮ ነው ስለ የኤንኤፍቲ ማስረጃ ቪዲዮዎች ልበል። ዩቲዩብ ላይ ስም ያወጣውለት ለዚህ ማስረጃ ቪዲዮዎች ማለት ኤንኤፍቲ ከነሳ ጋር ሚል ለምን ሲምፕሊ የኔ ኤክስፒሪየንስ ለሆነ ነው። እኔ እንደ ማዮ እኔ እንደተረዳሁት ነው ማስረዳችሁ። So lazino NFT kekenesa gar biye simi awtawlet welcome back yellefo samment NFT min endo hone asreddaw ehin samment demo tikumun no masredda yo NFT non fungible token endo hone yellefo samment asreddaw gin mindinno tikumu ehin NFT kas kun kegezo mindinno tikumu actually hullu nagar lihon ichilal ehe token non-fungible token ከገዛው ከመግዛቴ በፊት እንግዲህ ይረዳለው ምንድነው ይሄን ከገዛው ምንድነው ቫልዩ አንዳንዶቹ እንደ ቲኬት ማለት ይሄን ከገዛቸው እዛ ኢቨንት ወይንም አይ ዶንት ኖ ኮንሰርት ያስገባቸዋል እንደ ቲኬት ኖርማል ማስገቢያ ቲኬት እንደ መግዛት አንዳንዶቹ ደግሞ እንደ ኢቨን ሪል ስቴት የቤቶች ሁሉ በኤንኤፍቲ መሸጥ ጀምረዋል። ስለዚህ ኦንላይን ቤቱን አሳያቸዋለሁ፣ ከዛ ይህን ቶከን ይህን ኤንኤፍቲ ይገዛ ይህን ቤት ይገዛል እና ቢዲንግ ይጀመራል። አይ እኔ አይ ዶንት ኖ 100,000 እከፍላለሁ፣ እኔ 120,000 እና ሞስት የከፈለ ሞር የከፈለ ያው ቤቱን ያገኛል ማለት ነው። ስለዚህ ብዙ መንገዶች አሉ እና እኔ ከዚህ በፊት የገዛውበት መንገዶች ሞስትሊ ለኢንቨስትመንት ነው። ስለዚህ እኔ ማዮ ቫልዩ ይሄ ይጨምራል ወይ ይሄን ከገዛው ዛሬ ነገ የተነገ ወዲያ የሚቀጥለው ሳምንት ቫልዩ ይጨምራል። አሁን ይሄን ያለፈው ጊዜም በቲክቶክ ላይ ማስረድቻለሁ እንዴት ነው የሚያደርጉት። ሞስትሊ ሻጮች ኮሚኒቲ ነው የሚሰሩት ቢልድ የሚያደርጉት። ስለዚህ እነሱ 1,000 ኤንኤፍቲ ይሰራሉ፣ ግን 10,000 የሚፈልገው ሰው አለ። ስለዚህ ያው 1,000 ያገኘው ይገዛል፣ እስካሁን ድረስ 9,000 አለ ማለት ነው እነዚህን ኤንኤፍቲ የሚፈልጉት መግዛት የሚፈልጉ። ስለዚህ ምን ማለት ነው ይሄ እነዚህ 1,000 ቫልዩ አለው ማለት ነው። ከተገዛ በኋላ ደግሞ እነዛ 9,000ዎች ቢዲንግ ይጀምራሉ። አይ እኔ ሞር ከፍልካለው ከዛ ይሸጣል። ከዛ ሌላም እንደዚህ ያለ ቫልዩ አድ ኢንክሪስ እያደረገ ማለት እየጨመረ ይሄዳል ማለት ነው። ግን የኤንኤፍቲ ቫልዩ ሻጪ ነው የሚወስነው። ስለዚህ እኔ ኤንኤፍቲ ይሸጣለው ካልኩኝ ምንድን ነው ለገዢው ምንሰጣቸው፣ ላይክ ምንድን ነው ለነሱ አድቫንቴጅ ያለ ማለት ነው። ይሄ ከመሸጣችን በፊት ለሸጪዎች፣ አሁን እኔም እንግዲህ የድሬ ልጅ ኤንኤፍቲ ልሸጥ ነው። ስለዚህ ከመሸጤ በፊት ነው ይሄን ማስብበት እና ማርኬቲንግ ላይም የምጠቀመው ለሰዎቹ የማሳውቀው። ጀስት ይሄን ግዙና እናያለን የሚባል ነገር የለም። ከመግዛቴ በፊት ነው እኔ ማወቀው የምፈልገው ምን ቫልዩ አለው። ያለበለዚያ ጀስት በኋላ ገዝቼ ከጠፋ ሻጩ ከጠፋ ገንዘቤን ሉዝ አረጋለሁ ማለት ነው። ስለዚህ ፕላን ከመጀመሪያው ነው የምንናገረው። ይሄን ኤንኤፍቲ ከገዛችሁ ይሄን ታገኛላችሁ እና ስክሴስፉል ከሆንን በኋላ ላይ ደግሞ ይሄን ለማድረግ ሜታቨርስ ውስጥ ፕሮጀክት ለመስራት እንፈልጋለን ወይንም እንደገና ኢቨንት እንሰራለን ወይንም ለኮሚዩኒቲ ሌላ አርት ሌላ ስዕል እንሰራለን። ኤኒዌይ ኮሚዩኒቲውን የሚፈልግ ነገር ያው መስጠት አለብን ማለት ነው። ይሄ ጥቅሙ ነው። አይ ሆፕ በዚህ ትረዳላችሁ። ያው ጥያቄ ካላችሁ እዚህ ኮመንት ከስር ስጡና ወይንም የሚቀጥለው ቪዲዮ ውስጥ መልሱን መስጠት ሞክራለሁ ወይንም ያው ታይፕ መልስ መልስላችኋለሁ ማለት ነው። ሶሪ ባይ ዘ ዌይ ድምፅ ከተሰማችሁ እዚህ ቪዲዮ መሀል ካሜራው መስኮት ጋር ስለሆነ እና ከውጭ መኪና እያለፈ ስለሆነ ምናልባት ድምፅ ሊሰማችሁ ይችላል። አይ ሆፕ ናት። ግን ይሄ ነው ለዚህ ሳምንት ኤኒዌይ ቶፒኩ። ቫልዩ እንግዲህ ለመድገም ቫልዩ ሻጪ ነው የሚወስነው። ከመጀመሪያው ይታሰባል ምን አድቫንቴጅ ነው ለገዢ የሚሰጠው ተብሎ ማርኬቲንግ ይደረጋል፣ ኮሚኒቲ
يسرال مالت كوميونيتي يسرال سل جي يفلقال كذا جي هن توكن هن NFT سيجازر عند تكت مالتنا عند ريسيت هي ينينو مالتنا نا هي ببلوك تشين لاي ريجستر يدرجال That's it. Okay, هنا عندي topic كل زي سامنت ميكاتلو سامنت دمو ليلا topic أبرا رالو. لكن دالله فو سامنت هن سامنتم يدريليج تيليجرام لاي يوت أنون update تنش لسرد دفع لدالله. إن هن فيديو عندي ماكسينيو لينو من ناوت أو يالله فو سامنت سل كذا بفيجي هلا تانيو سامنت أبديت ستن تيليجراموس تيليجراموس خلق باتشو زي كتاج لينكو على زوز قبونا تعالاتشو انقدي يمجم مراو giveaway Thursday launch يلفو سامنت giveaway عرقن giveaway مالت عندان دي ستيبس هكوشن النوت عنا اهين اهين عرقونا هن كومبليت كاراغاتشو عند نغر تغنيالاتشو وين استاشن نفالاتشو انا انيا يارغنو انفايت سو انفايت ميرغ اسر سو انفايت كاراغاتشو ان نزي اسر سو كغبو وايت ليست سلوت انسات اللن بلن نبه وايت ليست مالت مندنو VIP اند VIP مهنو انا اهي VIP ادفانتج مندنو لنيا لدر ريليج public sale لهلوم مشاتون كما جمراتشن بفيت لو white list slot لازوت مجمران كفت الله اتشوالن انا discount كناش انسات اتشوالن مالتنا سازي اصير سو white list slot اغنية مالتنا بالفو سامنت انا هين بي سامنتو اندقمالن انا by the way white list slot تلقو advantage كناش سلالو public sales يجمر لهولنوم سيكفت هي كناشو اللي بلا 10% كهونا public sales يجمر انا ليلو تشم مقزات يجمرو هي 10% واغو جمرا مالتنو سلزي وداو value جمرا وداو يو سو غنزبا مايك ادقلت مالتنو انديت نبا مارين يامي بالو ول سي ول ناتي ولت لين يالج رساو بامارينيا سوري جن اني واي فاليو تشمر له مالت بيي نو جن امارينيا قال اتفابين سو اسون ارغن اهن سامنت من نارغالن انا بيي سامنتو نارغالن بلا نسبنا كذا يمجمرو اي ام اي اسك مي اني ثينج اوكي سو تيليجرام انغري لاني اديس نو كزي بفيت تتقمي علاقم እኔ በሌላ ለሌላ ፕሮጀክቶቼ ዲስኮርድ ነው መጣቀመው ግን ያ ኢትዮጵያ ኮሚኒቲ ሞስሊ Telegram ላይ ስላለ Telegramን መረጥን ከዛ AMA በላይፍ ነው ያረኩኝ በላይፍ ማውራት ማለት እንደዚህ ፕላን አረጌ እኔ ከፍተዋለሁ ከዛ 20 ደቂቃ ሙሉ ብቻዬን ሳወራ ነበር ለካ ማይክ ሚዩት ነበር ተዘግቶ ነበር እኔ አላወቅኩም ግን ሰው ተበቀኝ እኔ በጣም ነው የተገረምኩኝ በሱ ግን ቅርታ ለዚህ ጥፋት አልደግምም ወዲያው ተማርኩኝም ማለት ይቻላል Telegram እንዴት እንደሚሰራ ወዲያው ነው የተማርኩኝ ያንቀን ግን ሰው ተበቀኝ አመሰግናለሁ ለሱ ከዛ ማይክን ከፍቼ ልክ እዚህ እንደምናገር እንደማብራራ እዛም ሁሉ ነገር አስረዳው እና ሰው ጥያቄ ጠየቀኝ ይሄ ኮኔክሽን مسرات انا مانيس نو كوميونيتي غا ماورات انسوم طياقي كالاچوم يطيقونيال جست كونكت مارك هي لشاجي بتام امبورتانت نو كذا ويب سايت انا زيلي انيا يزافنو ديفلوبمنت ويل ستارت ذس ويك اند ذا تيم هاز ديسايدد تو جو فور اوبن سي فور ذا مينتينج بروسيس يالفو سامنت هين ተነጋግረናል ከቲም ጋር የት ነው NFT-ውን የምናወጣ የራሳችን ዌብሳይት እየሰራን ነው ዲቨሎፐር ጀመረ መስራቱን ሚንቲንግ ፕሮሰስ ኦፕን ሲ ላይ ነው አል ያው በኦፕን ሲ ሁሉ NFT ኦፕን ሲ ላይ በኋላ ይወጣል ከዛ ለእናንተም በኋላ ለመሸጥ
እና ያው ትሬድ ለማድረግ ይቀላቸዋል ብለን ነው። ግን በራሳችን ዌብሳይትም ላይ ኤንኤፍቲዎቹን እናወጣለን ማለት ነው። ሶ ይሄ ነው አፕዴቱ። ሶሪ እዚህ ትልቅ መኪና ሰልፍ ምናልባት እናንተም ተሰምቷችኋል። ግን ኤኒዌይ እሱ ነው የዌብሳይት አፕዴት። ከዛ ኤንኤፍቲ ኤንኤፍቲውን የሚሰራው ልጅ እሱ ማበሻ ነው ባይ ዘ ዌይ ትሬትስ መስራት ጀመረ። ትሬትስ ማለት ዲቴይልስ እና በኤንኤፍቲ ሞስትሊ አንድ ቤስ ይሰራል። እኔ አሁን ቤስ ነኝ። ከዛ ልበል አይን እንቀይራለን፣ ከለር ወይም አይነትም እንቀይራለን፣ የቅንድም ቅንድብ ከለር እንቀይራለን፣ ፀጉር ከለር እንቀይራለን፣ ጥፍር ቀለም፣ የፈለገ ነገር ቢሆን ጀስት አንድ አይነት እንዳይሆኑ ትሬትስ ይባላሉ። እነዚህ የተለያየ ዲቴይልስ ተነጋግረን መስራት ጀምረዋል አርቲስቱ። ከዛ ሱላና ኔትወርክ፣ ይሄ አክቹሊ ረጅም ጊዜ ስናስብበት ነበር። ኢቴሪየም፣ ፖሊጎን ወይንም ሶላና ምን ኔትወርክ ላይ ነው ኤንኤፍቲዎቹን የምናወጣ? መጀመሪያ ኢቴሪየም ብለን ነበር፣ ያው ታዋቂ ስለሆነና በደንብ መስራቱን ስለምናቅ። ግን ሶላና አይ ቲንክ በዚህ ሪሰንት ሳምንቶች ይሆናል፣ እነዚህን ሳምንቶች በጣም አደገ እና የሶላና ጥሩነቱ ኳሊቲው ጥሩ ነው፣ አሰራራቸው ሁሉ ጥሩ ነው። በዛ ላይ ሚንቲንግ ፕሮሰስ ያቀልልናል። ለምን ኢቴሪየም ጋስ ፊስ አለ። ጋስ ፊስ ማለት ሰርቪስ ፊ የሚከፈል፣ እናንተ ስትገዙ ከኔ ጋስ ፊስ ትከፍላላችሁ። እና ይሄን ያው ላይክ ብዙ እንዳይሆንባችሁ፣ ለምን አንድ ቦታ ብዙ ሰው ከተሰበሰበ ኔትወርክ ላይ ጋስ ፊ ወደ ላይ ይሄዳል እና ይሄ ኔትወርኩ ያውቃል። ስለዚህ ይሄ ያው ብዙ ሰውን እንደሚጎዳ ስለምናቅ በኋላ ላይ እና ያው ስለምንፈራ ልበል ሶላናን መረጥን። ሶላና ጋስፊው በጣም ሎ ነው። ያው ሰርቪስ ትራንዛክሽን ፊ ማለት ነው። ትራንዛክሽን ፊ ሁሌ ይኖራል፣ ግን አትሊስት በሰው ብዛት አይደለም የሚገመተው። ሶ ያ ሶላናን መረጥን በሶላና ኔትወርክ። ስለዚህ በኋላ ኤንኤፍቲዎች መግዛት የምትችሉት በሶላና ነው። ይህን እወቁ። ከዛ ቴሌግራም ያለፈው ሳምንት ተናግሬ ነበር። አንድ ሮቦት ቦት ነው የሚባለው፣ ግን ሮቦት ናት። አስተካክለን ነበር ቴሌግራም ላይ ከመጀመሪያው ሰውን የምትቆጣጠር እና ስፓም ነገር ግሩፕ ውስጥ እንዳት ያው የምትቆጣጠር ማለት ነው። ሮቦት ናት እና እንትን ሰው ሲገባም በየጊዜ ሰላምታ ታቀርባለች። ግን ያኔ ኤኤምኤ ስሰራ ላይፍ ስወጣ ማለት ቴሌግራም ላይ ሰዎች ደስ አይልም ይሄ ሁሉ ሜሴጅ ኖቲፊኬሽን ምናምን ሲሉ ነበር። ስለዚህ አዳምጠን ሮቦቱን አወጣን ከግሩፕ ማለት ነው። ሶ ይሄ ነው ለዚህ ሳምንት የኔ አፕዴት፣ የድሬ ልጅ አፕዴት። ያው እንዳልኩኝም ቅድም ጥያቄ ካለ ፊል ፍሪ ለመጠየቅ። በኢንስታግራምም ላይ ይቻላል፣ በዚህ ዩቱብ ላይም ይቻላል። በፈለጋችሁ መንገድ ኢሜይልንም ኢቨን ማግኘት ትችላላችሁ እና ቴሌግራም ውስጥ ግቡ አፕዴቱን ለማየት። በየሳምንቱ በየቀኑ ነው አክቹዋሊ አንድ ነገር እንጽፋለን፣ ሼር እናደርጋለን። ቪዲዮ ምንም እዛ ውስጥ ሼር አደርጋለሁ። ሶ ቴሌግራም ውስጥ ግቡ፣ እዚህ ሊንኩ ከታች አለ። ኤንድ ዳትስ ኢት ለዚህ ሳምንት። የሚቀጥለው ሳምንት እንቀጥላለን ማለት ነው።